ሰዎች ሰርተው መብላት ይችሉ ባለፈ ህይወትክ ይሄን ነገር አረጋለሁ ብለው ያስፈራሩ ብርና ማለት ትልቅ ኃጢያትም ወንጀልም ስለሆነ አምስት ልጅ ይዞ እንደገና ስድስተኛ አርጉዙ በጣም ከባድ ነው። በጣም ሰሞኑን የነበረውን የፈተና ብዛት አጠይቁኝ በየሁለት በየሶስት ሳምንቱ ፈተና ነበረብኝና ለዛ ነው ፎት በጣም ይቅርታ አሁን ተመልሻለሁ። ዛሬም እንደተለመደው ሰሞኑ ሶሻል ሚዲያ ላይ መነጋገር የነበሩ ጉዳዮችን የምናይ ይሆናል። ከዛ ፊት ግን የተለመደችውን እናደርጋለን። በመጨረሻው ቪዲዮ የዳሎል ገበያ የመጀመሪያው ሽልማት ምንድነው ብያችሁ ነበር። ትክክለኛው መልስ ካሜራ ነው። ስለዚህ በትክክል ከመለሱ ሰዎች ውስጥ አንዱን መርጠን 1000 ብር ሸልማለን። በአጠቃላይ 552 ኮሜንቶች ናቸው ያሉት። ፒክ ዊነር ኒያንቱ ካሜራ ብሏል። ኒያንቱ በኢንስታግራም አናግረኝ 1000 ብሩን ትራንስፈር አድርግላል። የዛሬው ጥያቄ ደግሞ በጣም ቀላል ነው። እስካሁን ሰይፉ ሾው ላይ ቀርቦ የማያውቅ አርቲስት አንድ ጥቀሱ። ሰሞኑን ብዙዎቻችሁ አንድ ቪዲዮ ሼሪ ያደርጋችሁልኝ ነበር። አንድ ሰው ሰድቦሃል ለምን መልስ አትሰጡም እያላችሁ ነበር። ለዛውም በጣም ትልቅ ሰው፣ ለዛውም በጣም አጸያፊ ስድብ ሰድቦሃል ለምን መልስ አትሰጡም ብላችሁኛል። በዚህ ቪዲዮ ስለተፈጠረው ነገር አስረዳችኋለሁ። የአምለሰት ሙጪ አነጋጋሪ ቪዲዮም አለ። ሌላም አዝናኝ አስተማሪ ቪዲዮዎች እንደጠበቁ ናቸው። ለዚህ ቻናል አዲስ የሆነች ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ተለምዶ ይህንን ቪዲዮ ላይክ፣ ዛሬ ለዚህ ቪዲዮ ቢያንስ 5000 ላይክ። ይህ ዳሎል ኢንተርቴንመንት ነው። እንደተለመደው ቪዲዮአችንን በአድናቆት እንጀምራለን። ይሄን ልጅ ለማታውቁት እንግዲህ ብሩክ ይባላል። እናቱ በጣም በከባድ የጤና ሁኔታ ውስጥ ነበረች ላለፉት ሁለት ዓመት አካባቢ ይሆናል። ግን በምታዩት መልኩ እስካሁን እየተንከባከባት ነው። በጣም የሚገርም ጽናት፣ በጣም የሚገርም ትዕግስት ያየሁበት። ዋው! ለእኔ ጀግና ማለት እንደዚህ አይነት ሰው ነው። በጣም በጣም ገርሞኛል። በጣም አስደንቆኛል። አጨብጭብ ያለው እዚህ ልጅ ላይ ያየሁት ጽናት፣ ትዕግስት፣ ጥንካሬ የትም የለም። ፈጣሪ ለእናትህ ምሕረቱን ይላክላት ብያለሁ። ከትላንት ማታ ጀምሮ በጣም መነጋገር የነበረውን ጉዳይ እኔ ሜላት ነብዩ በባለፈው ህይወቴ ላይ የተፈጠረን ነገር በፎቶ አስቀርቶ ያንን ፎቶ እናወጣለን፣ ትዳርሽን እንበጠብጣለን፣ 200,000 ብር አምጪ እያሉኝ ነው እያለች ነው። አዎ ማለት ከአንድ ወር ጀምሮ ነው ለነገሩ እነዚህ ነገሮች የማይሆኑ ፎቶሾፕ ተደርጎ መለቀቅ ምናምን ስም የማጥፋት ነገር የተጀመረው ነው። ንቄ ትቼው ነበር። ያው ሁሌ ወደ ትዳር ስትገባ የሚመጣው ሴጣን አለ፣ ብዙ ነገር አለ እና ንቄ ትቼው ነበር። አሁን ግን በገዛ ስልኬ በቴሌግራሜ በሾርት ኮድ ነው የተላከው። ቁጥራቸውን ግን እንዳይታወቅ 200,000 ብር ካላመጣሽ እስከ ሰኞ ይህንን ፒክቸር እንለቃለን ብለው ማስፈራሪያ አድርሰዋል ማለት ነው። እኔ ቀጥታ ወደ ህግ ነው የወሰድኩት፣ ምክንያቱም ሌሎች ሴቶችን መማር ስላለባቸው ሰዎች ሰርተው መብላት ሲችሉ ባለፈ ህይወትክ ይሄን ነገር አረጋለሁ ብለው እያስፈራሩ ብር እናምጡ ማለት ትልቅ ኃጢአትም ወንጀልም ስለሆነ እና ስም እንደዚህ ብዬ አልጠቅስም። የምጠረጥራቸው ሰዎች አሉ፣ ምክንያቱም ያ ፒክቸር እጃቸው ላይ ሊኖር የሚችል ሰዎች እነዛ ናቸው ብዬ ስለማስብ። ይህንን አሳፋሪ የሚለውን ፎቶ ይዞ ከሜላት ነብዩ ጋር የሚደራደር ሰው ሜላት ነብዩ የተጠየቀችውን 200,000 ብር ብትሰጠውም ይህንን ፎቶ ማውጣቱ መቼም አይቀርም። ሌላኛው ምክንያት ደግሞ ስራ ፈት ወንዶች እንደዚህ እያሉ ከሴቶች ገንዘብ መውሰድ ከጀመሩ ትንሽ ቆይተዋል። ከሴቶች ገንዘብ እየተቀበሉ በዛ የሚተዳደሩ ወንዶችም እንዳሉ እያየን ነበርና ይሄን ለብዙ ሴቶች ማስተማሪያ ነው። በባለፈው ህይወታችሁ ያደረጋችሁትን ነገር በፎቶ ወይም በቪዲዮ አስቀርቶ የሚያስፈራራችሁ ሰው ካለ መቼም መስማት የለባችሁ። ጋዜጠኛ መቅደስ ደብሳይ ባለፈው እንደዚህ አይነት ቪዲዮ ወጥቶባት ምን ሆነች? ምንም ነገር አልሆነች። እስካሁን ያው ስራዋን እየሰራች ነው፣ ተከብራ እየኖረች ነው። ሌላኛው ደግሞ ከትናንት ማታ ጀምሮ ተዋናይ ሄኖክ ድንቁ ላይ ዘመቻ ተጀምሯል ሶሻል ሚዲያ ላይ። ሄኖክ ድንቁ ነው ይህን የሚያደርገው፣ ሄኖክ ድንቁ ነው ይህንን የሚያደርገው እየተባለ ነው። ሜላት ነብዩ ደግሞ ሄኖክ ድንቁ ነው ብላ በግልጽ አልተናገረችም። በባለፈው ህይወት የተፈጠረ ነገር ነው ያለችው። ስለዚህ ተጠርጣሪው ማን እንደሆነ፣ ይህንን ወንጀል የፈጸመው ማን እንደሆነ ሁላችንም ይህ ወንጀል ተጣርቶ ቢታወቅ በጣም ደስ ይለናል። ለማንኛውም የኑሮ ውድነት አናታችን ላይ ወጥቷል። ድሮ ድሮ ትንሽ ስለ ኑሮ ውድነት ታወራ ነበር፣ ትጮህልን ነበር። አሁን ምን ተፈጥሮ ነው ምን አግኝተ ነው ዝም ያልከው ያላችሁኝ ሰዎች፣ እነዚህን ሰዎች እያየሁሽ የኑሮ ውድነት አለ ብዬ ለማውራት ትንሽ አይከብደኝ? አንድ የእጅ ቦርሳ በስንት ብር እንደሚሸጥ ይሉኝ። እዚሁ ኢትዮጵያችን ውስጥ ዳይል ቆዳ ነው የሚሰራው። አንዱ ቦርሳ እስከ 200,000 ብር ድረስ ቫልዩ አለው። 200,000 ብር 200,000 ብር እንግዲህ እነዚህ የ ለምንድን ነው ግን የተወደደው? ቆዳው ስለማይገኝ ነው። ይሄ የምትለው የአዞ ቆዳ ነው። ከዚህ ቆዳ ነው የሚሰራው። እንግዲህ ይሄ የአዞ ቆዳ ነው። እንግዲህ 17 ዓመት የሆነው
አዞ ቆዳ ነው። 17 አመት ይሆን ከዚህ ነው የሚሰራው ባል። አንዳንዴም ደግሞ እንደዚህ አርገሽ ስለብሽ ለአንድ እጅ ቦርሳ 200 ሺህ ብር። ምን ነው ቦርሳ ውስጥ የአመት አዝቤዛ አለ ወይ ደግሞ ዳያመንድ አለ ወርቅ አለ? ምንድነው ከቦርሳው ጋር አብሮ የሚሰጠው ነገር አልገባኝም። ይሄ አይግረማችሁ። ሌላ ጉድ ላሳያችሁ። ሰሞኑን አንድ 20 ሚሊዮን ብር ሎተሪ እጣ ወጥቶ ነበርና አሸናፊው ሊገኝ አልቻለም ነበር። ፋና ቲቪ፣ ኢቲቪ፣ ቃና፣ ዋልታ ቢባል ሊገኝ አልቻለም። በረባካ አንተ ሰውዬና 20 ሚሊዮን ብርህን ውሰድ ተብሎ ተለምኖ ነው የተገኘው። በመጨረሻም በስንት መከራ ተገኝቶ 20 ሚሊዮን ብሩን ወስዷል። እነዚህን ብቻ የተማ የኑሮ ውድነት የለም ልትላችሁም ትሉ ሰዎች እሺ ልጨምርላችሁ አንድ። እነዚህ ህፃናት ወይስ ጨቅላ ምንድነው የሚባለው? ይሁን 17 አመት ይሞላዋል ለዛውም አልጋቢት። ይሄ ልጅ እንግዲህ እነዚህን ፎቶዎች ይፈሰተው እሺ ብላኛለች ብሎ ነው። እኔ እሺ ብላኛለች የሚል ርሳይ ካራሜላ ገዛለታለሁ ብላ ነው፣ ማስቲካ ገዛለታለሁ ብላው ነው፣ ወይ ደግሞ አይስክሬም ምንድነው እሺ ያለችው ብዬ ወደ ታች አነብላችኋል። ተንበርክኬ will you marry me ብያት እሺ ብላኛለች፣ የጋብቻ ጥያቄን ተቀበለችኝ ሲል ነው ግራ የገባኝ። አሁን እነዚህን እያየሁ እኔ ስለ ኑሮ ውድነት እንዴት ላውራ ይችላል? ለማንኛውም አትናደዱብኝ፣ አልጨረስኩም። የኑሮውን ተቃራኒ ሳይር ደግሞ ሳላይ ቀርቼ አይደለም። ሰው ለካ እንደዚህ ነው ሰርቫይቭ እያደረገ ያለው። ተመልከቱ፣ ቦርሳውና እጇን ተመልከቱ። በኑሮ ውድነቱ ላይ እንደዚህ ተጨምረው እንዴት ነው? ለነገሩ አሁን ስርቆት ለሴቶች ነው የሚመቸው፣ ለዛም ነው ሴት ሌቦች እንደዚህ እየበዙ የመጡት። የወንዶችን የስርቆት ስታይል ማሸድ ያድገናል። አንድ ወንድማችን ሰሞኑን ሲያቀብጠው ሲሰርቅ ተይዞ የደረሰበትን ተመልከቱ። እኛ ሰፈር ሌባ ሲያዝጀምረሸቤትገባእንዲነውጸጉሩን እያላ እንደዚህ ፈሪሽ አሁን ባላቶን ያድገላል። ባላቶኒ ባላቶኒንም ነገሩ ላጫ ነው። ወገን ማረሚያ ቤት ሆነ እንዴት ነው ቅጣቱ? ፌር ነው ትላላችሁ? አልፈርድባቸውም። ይህን የኑሮ ውድነት ለመቋቋም የማይደረግ ነገር የለም። ይሄ አይግረማችሁ። ብራንድ ኒው የሆነ አዲስ ስታይል እየመጣ ነው ከሀገር ለመውጣት። ታናሽ ወንድሙን ወደ አሜሪካ ለመውሰድ በጣም ብዙ ጥረት አድርጓል። በዚህ በባሌ፣ በቦሌ፣ በቡርኪና ፋሶ፣ በኬንያ ያልተሞከረለት ነገር የለም። ልጁ ግን አልተሳካለትም። ከትላንትና በስቲያ አሜሪካ ላይ ትልቅ ሰልፍ ነበር። ይሄ ከተመሳሳይ ጾታ ጋር በተገናኘ የጋብቻ ጥያቄ ላይ ሰልፍ ላይ ነበርና ኢትዮጵያን ባንዲራ ይዞ ሲቀውጠው ነበር አሉ እዛ አሜሪካ ያለው። እነ ቢኒ በጣም ተደናቅጠው ማታ ላይ ጠሩትና ምንድን ነው የምትሰራው? ጭራሽ የኢትዮጵያን ባንዲራ ይዘ ምን ስትሰራ ነበር ሲሉ ቢኒ የታውቃላችሁ፣ ለወንድሜ ሞከርኩና ባሌ ነው ብዬ ወደ አሜሪካ ላመጣው ፈልጌ ነው አላለም። ያሳፍራል። ታሪክ ስሰማ ባይዘው የመጀመሪያ አይደለም። ወንዶች ወንዶችን ባሌ ነው እያሉ፣ ሴቶች ሴቶችን ሚስቴ ናት እያሉ ከሀገር ለማስወጣት ጥረት እያደርጉ ነው። ምክንያቱም አሜሪካ ይህን ነገር በጣም ትደግፋለች አሉ። እኔ ለአንዱ ጺማን ባል ተብዬ አሜሪካ ከሚሄድ እዚሁ ሀገሬ ድፍት ብል እመርጣለሁ። ወ ማንንም አልፈራ ወወ የት አባቱ ኑሮ እንደሆነ መቼም አይሞላም። ላለህ ነገር አመስግን። እነዚህ እናቶች ፈታ ማለት ባላችሁ ነገር ፏፈሽ ማለት እናቶች አሁን ከእናንተ በላይ ሀብት ኖሯቸው ይመስላችኋል? ከእናንተ በላይ ገቢ ኖሯቸው፣ ከእናንተ በላይ አሪፍ ህይወት ኖሯቸው ይመስላችኋል ለዚህ ፈታ የሚሉት? የገጠር እናቶችን ስቃይ ማየት ከፈለጋችሁማ ይሄንን የአምለሰት ሙጬ ቪዲዮ ላሳያችሁ። በጣም የፈተነኝ ስራ ነው። ውሃው መቅዳቱ በጣም ከብዶኝ ነበረ። ይሄኛውን ደግሞ ከዛ የባሰ ነው፣ አልቻልኩትም። አቅሜን እያገዝኳት ነው፣ ግን ኑሯ ምን ያህል ከባድ እንደሆነ የተረዳሁበት ሁኔታ ነው ያለው። እንዴት እንደማግዛትም አላውቅም። በጣም ከባድ። አምስት ልጅ ይዞ እንደገና ስድስተኛ አርጉዙ። በጣም ከባድ ነው። በጣም ሰሞኑን ምን አጥፍተ ነው ይህ ሰው የሰደበ ያላችሁኝ ሰዎች እንግዲህ መምህር አብይን ማይባላል ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሰሞኑን አንድ ቪዲዮ ላይ ሪያክት አድርጌ ነበር። ቪዲዮን መጀመሪያ ላሳያችሁና ስለተፈጠረው ነገር አስረዳችኋለሁ። ትዊተርን የገዛው
$44 billion ነው ልበሉ $44 billion $8 billion ያለም ህዝብ ላከፋፈል ቢል $44 billion ያንዳንዱ ዓለም ላይ ያለ ሰው $5.5 billion ይርሰዋል ማለት ነው። አይ ጨርሻሉ በቃ ስክሮል አርጉት። እንዳያችሁት ነው እንግዲህ የቁጥር ውስጥ 30 ቀኝ ብቻ ስክሮል አርጉ ምንም አይደለም ናም ቢየን ያለፈው ምንም ሌላ ነገር አልተናገሩ። ከዛ በኋላ እሱ የሰጠውን መልስ ተመልከቱ። ሜ ስለሆነ ቁጥር ያወራው የ55.5 ቢሊዮን ቢምቢል ዶላር ናም በሚል ያስቀመጥኩት ነበርና እዛ ላይ ኦሬዲ ኔት ሳስቸው ነው ቪዲዮውን በርግጥ ስቀርጸው የነበረው ግን ኤዲት አላረኩት ማውቀኝ ይተውኩት እንድታውቁት በየራናል ቤተሰቦቻችን ተጠይቃችሁኝ የተኩበት ዋንኛው ምክንያት አንድ ይሄኝም ቪዲዮዎች እነዚህ አሁን ደብዙ ጊዜ መዋጋቸው የግብረሰዶማውያን የሚስጥረኛው ማህበረሰብ አባላት ይከታተሉታል ወይስ አይከታተሉትም የሚለው ማወቅ ፈልጌ ተውኩት የዲታላረኩትም ከዛውጭ እስከ 20ኛው ደቂቃ ያክል ነው ቪዲዮው እሱ ቦታ ያለበት ስለዚህ ያን ያክል ይከታተላሉ ማለት ነው የሚለው ነገር በደንብ ተረድቼበታለሁ እሱ ላይ ቆርጠው ቲክቶክ እየሰሩበት ነው እንደፈለጉት ያርጉት ችግር የለውም መጀመሪያ ቪዲዮውን ሳይ በደንብ አልገበኝም ነበር ደግሜ ሳይ ግን በጣም አጸያፊ የሚያስጠላ አይነት ስድብ ነው የሰደበኝ ትክክል ነው በያላምንም እሱ ትልቅ ሰው ነው ቪዲዮ ላይ ያለው ነገር ምንድነው እንግዲህ እነዚህ የግብረሰዶማውያን የ666 አባላት ምን ያክል ቪዲዮን ያዩታል የሚለው ነገር ለማጣራት ነው ኤዲት አላደርግ ያለፍኩት ነው ያለው እናም እነዚህ የግብረሰዶማውያን የ666 አባላት እስከ 20ኛ ደቂቃ ድረስ ቪዲዮን ያዩታል ማለት ነው ከዛ ቆርጦ ደግሞ ቲክቶክ ይሰሩበታል ይላል ነው በአጠቃላይ 666 ወይ ደግሞ የግብረሰዶማውያን አባል ነህ ይያለኝ ነው እኔ ለዚህ እንግዲህ ምንም አይነት መልስ መስጠት አልፈልግም የማስረዳውም ጉዳይ አይደለም አይደለሁም ምን 666 አይደለሁም ግብረሰዶማውያን አባል እያልኩ ለእናንተ ባስረዳ ነው ዊርድ ነው የሚሆነውና ይሄ እዚህ ደረጃ የሚያደርስ ነገር ሰውን 666 የሚያዝብል ነገር ከሆነ በጣም ከባድ ነው ያላቅም ብቻ ያንን ቪዲዮ ሰራ ይሄ ነገር ይሄን ያክል ደረጃ ይሄዳል በያስብም እንዳል ሆነ ለክፋትም እንዳል ሆነ ሁላችሁም ትረዱታላችሁ ብዬ ስለማስብ ልለፍ እናንተም ስለዚህ ጉዳይ ያላችሁ አስተያየት ኮሜንት ላይ ጽፉልኝ ደስ ይለኛል ከልደታ ከፍተኛ ፍርድ ቤት ነው የመጣሁት አሁን ያያችሁ ትሬለር እንግዲህ ሰሞኑን የሚወጣ አዲስ ፊልም ነው ቆይቷል ከተሰራ ግን ሰሞኑን የሚወጣው ሳይደምሲም እንደ መሪቷና ያለችበት ህጋዊ ጋብቻ የሚል ረሳለው እንድታዩት ጋብዣችኋለሁ ለማንኛውም ወደ ቀድሞቹ ህፃናት ጉዳይ ስንመለስ እኔ ህፃናት እንደዚህ ራቁታቸውን ሄዶ አልጋ ቤት ታገቢኛለሽ ይያሉ ሲፖስቱ አይደለም አቁ እንኳን የጋብቻ ጥያቄ ይቅርና ሰርግ ላይ ራሱ ሰርገኞቻችን እንዴት ያፍሩ እንደነበረ እንዴት ካሜራ ይፈሩ እንደነበር ተመልከቱልኝ ሲኛዋ እንደውም ትንሽ ደፋር ነች ሲኛዋን ሙሽራ ደግሞ ይብልኝ እኔ በበኩሌ ይሄ ጊዜ ቢመለስ ይሻላል ወይ ነኝ ለማንኛውም የዛሬው ቪዲዮ እኔ መስል ነበር ሌላ ጊዜ በተሻለ ቪዲዮስ ከመንገናኝ ድረስ መልካም ቆይታ ይላችሁ ባይ ባይ